እኛ የውድድር ፕሮግራም ነው ያለን። 3 ጥያቄ አለኝ። ከትክክል ከመልክ 3000 ብር ታገኛለህ። የመጀመሪያው ጥያቄ ቀላል ነው። የመጀመሪያው ጥያቄ ይቅርታ አድርግልኝ፣ የአላህ ጥሪ እየጠራውና ወደዛ ልሄድ። አዛን እያለ ነው ሰላት ሀጅ። ግን ውድድሩን ጨርሰን ወደ ሰላት ትሄዳለህ። አላህ እየጠራ ለአንተ ብዬ ልጅ እንዴት ናቸው? እንደገና አንተ ልጄ እስካሁን እየጠበቀኝ ነበር እንዴ? ተከትዬ መጣሁ። ሰላታችሁን በወቅቱ ስገዱ። ሰላት አዛን ሲል ወደ አላህ ጥሪ ቀጥ ብላችሁ ሄዱ። እንግዲህ አሁን ወደ መስጂድ እየሄድን ነው። ኢንሻአላህ ጁማ ልንሰግድ ነው። ሙሳም ከኛ ጋር አሉ። ግቡ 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 ግቡ፣ ቶሎ በል። ትንሽ ነው የቀረን፣ አልሐምዱሊላህ እንደርስ። ጥያቄና መልስ ውድድር ነው። ያሸነፈ ደግሞ ሽልማት አለው፣ 3000 ብር ያገኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሞቤ ቤተሰብ እንዴት ናችሁ? ሀባይቢ ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላ። የዛሬ ቪዲዮችን በጣም የሚያስገርም በጣም ደስ የሚል ቪዲዮ ነው ይዤላችሁ የመጣሁት። አንድ ሰው ነው እንደዚህ ፕሮግራም ሙሳበቃ ያደርጋል። ጥያቄና መልስ ውድድር ነው። ያሸነፈ ደግሞ ሽልማት አለው፣ 3000 ብር ያገኛል ማለት ነው። እና ወይ 3000 ሪያል ነው። እና እንደ ድንገት አንድ ሰው መንገድ ላይ ያገኘውና እንዴት ነው ውድድር አለን፣ ውድድሩን ከኛ ጋር መሳተፍ ትፈልጋለህ? ጥያቄዎቹን ከመለስ 3000 ታገኛለህ ሲለው እሺ ይለዋል ማለት ነው። ልክ ጥያቄውን እሺ ሲለው አዛን ይላል። ሱብሃንአላህ። ልክ አዛን ሲል ይሄ ሰው የተናገረው ቃል በጣም ደስ የሚል ነው። ቪዲዮን አብረን እንየው፣ ተመልሰን እንመጣለን። እኛ የውድድር ፕሮግራም ነው ያለን። 3 ጥያቄ አለኝ። ከትክክል ከመልክ 3000 ብር ታገኛለህ። የመጀመሪያው ጥያቄ ቀላል ነው። የመጀመሪያው ጥያቄ ይቅርታ አድርግልኝ፣ የአላህ ጥሪ እየጠራውና ወደዛ ልሄድ። አዛን እያለ ነው ሰላት ሀጅ። ግን ውድድሩን ጨርሰን ወደ ሰላት ትሄዳለህ። አላህ እየጠራ ለአንተ ብዬ ልቆምልህ ያላህን ጥሪት ይቺ 3000 ብር እኮ ነው የምታገኝ። የፈለገ ሚሊዮን ብሰጠኝም ከሰላት አይበልጥብኝም። ሰላት ላይ የማገኘው አጅር ከዚህ 3000 ብር ይበልጥብኛል። እኔም እንደምልህ ግራ ገባኝ ሀጅ። ይሄ ገንዘብ ለአንተ ነሲብ አይደለም መሰለኝ። አዎ ሌላ የሌላ ሰው ነሲብ ሊሆን ይችላል። ሰላት ግን ከፈለገ ነገር ይበልጣል። እሺ ሀጅ ሂድና ሰልተ ሰግደህና አለው። እኔም እንደምላችሁ ግራ ገባኝ። ሰውየው በጣም ትንሽ እንዳፍር አረገኝ። እኔም ሂጂ 10 ሰግጄ እንቀጥላለን። ሰላም አለይኩም ሀጅ፣ እንዴት ናችሁ? እንደገና አንተ ልጄ እስካሁን እየጠበቀኝ ነበር እንዴ? ተከትዬ መጣሁ። ከዛ እኔም ተከትዬ ከአንተ በኋላ ካሜራ መቅረጽ አቁሜ ሰላትን ሰግጄ መጣሁ። እኔም ሁለት አጅር አገኘው። እኔም ሰላትን ሰግጄ አጅር አገኘው። አንተም ተከትለኝ ሰገድክ። አሁን ውድድራችን እንቀጥል አለው። እኔ አንድ ነገር ማወቅ እፈልጋለሁ። አንድ ሰው 3000 ብር ሰጥቶ 3000 ብር ትተህ ወደ ሰላት ሄድክ፣ የአላህን ትእዛዝ ትቼ 3000 ብዬ ልከተል? ገንዘብና የቀረው ድንቅ የህይወት ነገር ነው፣ ግን የአላህ ነገር ይበልጣል። ያዘዘው ትእዛዝ የአላህ ትእዛዝ ይበልጣል። በጣም ብዙ ብር አለህ እንዴ 3000 ትለህ ወደ ሰላት ሄድከው? እኔ አልሐምዱሊላ አላህ ያገኘሁትን ይሰጠኝ ይበቃኛል፣ በረካ አለው ነው ያለው። 3000 ብር ሰጥቼ እሱን ትተህ ወደ ሰላት ሄድክ። 2 ደቂቃ ጠብቀህ ጥያቄውን መልሰህ 3000ን ተቀብለህ መሄድ ትችል ነበር። እኔ አሁን አንተ ከአንተ ጋር ቁሜ ጥያቄ መልስ ሳረግ በዛ ወቅት ሞት ቢመጣና ብሞት አላህ ፊት ስቆም ምን ብዬ ልለው ነው? አይ ጥያቄና መልስ ስመልስ በዛ ሰዓት ሰላት አመልጠኝ ልለው ነው? ምን ብዬ ነው አላህ ፊት ምቆምበት ይለዋል። አንተ ልንገር አንድ ነገር፣ 3000 ብር ሳይሆን 3 ሚሊዮን ይገባሃል ላረከው ነገር። እኔ ምንም ጥያቄ አልጠየቅም። ጥያቄ መጠየቅ የምፈልገውን ሁሉ ነገር መልሰህልኛል። እንኳን ደስ አለ፣ ይሄ 3000 ብር ያንተ ነው ብሎ ሰጠው። ስለዚህ እባካችሁን ወጣቶች ሰላታችሁን በወቅቱ ስገዱ። ሰላት አዛን ሲል ወደ አላህ ጥሪ ቀጥ ብላችሁ ሂዱ።
ግዚያችሁን አታባክኑ ነው ሚለው በጣም አመሰግናለሁ አልহামዱሊላህ አላህ ምስጋና ይገባው አልহামዱሊላህ ሰላም አለይኩም እንግዲህ አሁን ወደ መስጂድ እየሄድን ነው ኢንሻአላህ ጁማአን ሰግደ ነው ሙሳም ከኛ ጋር አሉ ግቡ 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 ቶሎ በል አልከፈትኩልህም እንዴ ሀ በል ግባ ታሰር ሆፕ ጁማል ታሰር ፓፓ ቃለ እሺ እሺ ታሰር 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 ጁማ እኛ ሰፈር ያለው መስጂድ እና ሀባይቢ አሁን ወደ ጁማ እየሄድን ነው እንግዲህ ያው ጁማ ለት መሸም የጁማ ጁማ ቀን የሚመረጡ ነገሮች አሉ ያው በጊዜ መስጂድ መሄድ ሽቶ መቀባት ገላ መታጠብ ንጹህ ልብስ መልበስ ከተቻለ ነጭ መልበስ ደግሞ ከተቻለ በእግር መሄድ እና ኮፍያ ጀላቢ ይላል ሙሳ ሀቢባችን እና ሀባይቢ ይሄን ይመስላል እንግዲህ አሁን ወደ መስጂዳችን ወደ መስጂድ እየሄድን ነው እኔ ሰፈር ያለው መስጂድ እንግዲህ ጁማን ኹጥባ ለመድረስ በጊዜ ነው ትንሽ ቀደም ብሎ መሄድ ጥሩ ነው አልহামዱሊላህ እኔ ኢድ ጀመረ ነው እና መስጂዳችን እየደረስን ነው ትንሽ ነው ቀረን አልহামዱሊላህ እንደርስ ትንሽ ራቅ ብለን ብቆም ይመረጣል ለምን ጁማ ራቅ ብለን ብቆም ትንሽ ይመረጣል ጁማ ትንሽ ያው እስከ መስጂድ ድረስ ትንሽ በእግር መሄድ ጥሩ ነው እስኪ አሁን መስጂዱ ጋር እየደረስን ነው ትንሽ ነቀረ ልንደርስ እንግዲህ ቦታ እንግዲህ ሀባይቢ ሁላችሁም ቪዲዮውን አይታችሁታል ሱብሃንአላህ ይሄ ሰው ለካዘን ሲል ውድድሩ ሊወዳደር ጥያቄው ሊያቀርብለት ሲል ይቅርታ ልጅ አንድ ቆይኝማ ያአላህ ጥሪ እየጠራ ነውና ወደዛ ለሄን ነው ሲል ብሎት በጣም ይገርም ነገር ነው ሁላችንም አላህ ወቅታችን ሰላቱን ወቅቱን ጠብቀን ከምንሰግድ ባሪያዎቹ ያርገን ስንተኛችንን በተለይ በተለይ አሁን ላይ አብዘኞቻችን ሶሻል ሚዲያ ላይ ቲክቶክ ላይ ሌላ ቦታ ላይ ላይፍ እየገባን አዛን እየሰማን ቆይስኪ የከሌ ያወራ ነው የከሌንስኪን ጨርሰው መጨረሻው ምንድነው ይያልን ወይ ጌም እየተጫወትን ስንታችንን ሰላታችንን መናሰልፈው ከኔ ጭምር እኔም ይሄን ስል ከናንተ ተሽይ አይደለም ሁላችንም ሰላታችን በወቅታችን እንድንሰግድ ዱዓ እናርክ አላህ ስቲቃማውን ይስጠን ኢኽላስ ይስጠን ስለዚህ ባካችሁን ወንድሞቼ እህቶቼ በሰላታችን አንቀልድ ሰላት ወሰኝ የሆነ ነገር ነው የውመል ቂያማ ስንቀርብ ሰላታችን ይጠቅመናል ለብዙ ነገር ሰዓት ታይም ወቅት እንሰጣለን ግን ለሰላታችን ጊዜ አንሰጥም ስንታችንን ጧት ፈጅር ላይ በወቅቱ ተነስተን መስገደው ቆይስኪ 10 ደቂቃ 5 ደቂቃ ያያለን ትንሽ አርፍደን መስገድ ስንታችን አለን ግን ስራ ቦታ 7 ሰዓት ስራ መንገባ ከሆነ 7 ሰዓት 10 ጉዳይ ሩብ ጉዳይ ስራችን ላይ እንገኛለን ለምን አለቃችን ቃል ለማከበር ቅጣት እንዳይሰጠን ከአለቃችን ጋር ጭቅጭቅ እንዳይኖር ብለን አላህ ሲያዘዘን ሰላታችን በወቅታችን ሰግዳለን ይሄን ሁላችን ልንጠይቀው ራሳችንን ልንጠይቅ ግድ ይለናል ስለዚህ እኔም ከናንተ ተሽይ አይደለም አብዛኛው ጊዜም እንደዚህ ቪዲዮ ስሰራ ቆይ 10 ደቂቃ ያልኩኝ ትንሽ ምዘገይ ነኝ ስለዚህ ይሄን ቪዲዮ ሳየው ብዙ ነገር ተማርኩኝ ብዙ ስህተቶችን አየሁት ስለዚህ ለእናንተም ለኔም ትምህርት ይሆናል ብዬ ነው
ይሄን ነገር ይጀላችሁ የመጣሁት ሁላችንም አላህ ኢኽላስ ይስተን ሰላታችንን በወቅቱ መስክድ ያርገን የመልቂያ ደሞ አላህ ፍስን ቀርብ ሰላታችን መቅቡል ሆኖ አጅሩን ከሚያገኙት ባሪያችሁ አላህ ያርገን ሀባይቢ በድጋሚ አደራ አደራ ሰላታችሁን ነብያችሁን ነብያችንም ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ መጨረ ምንድነው ያሉት አሰላ ወሲኩም በሰላ ሰላታችሁን አደራ ይያሉን ነው አብዘኞቻችን ግን ብዙ ይችላል ያልነው ይሄ ሶሻል ሚዲያ አይጠቅመንም ሚጠቅመን ሰላታችን የሰራነው خیر የሰራነው አጅር እሱ ነው ለኛ የሚጠቅመን እንደምታዩት dunia ጠፊናት አሁን ወጣቱ ገና 20 ምናምን አመት ያለው ወጣት እየሞተ ነው እያያችሁ ነው እና ማሽ እንደምሞተ እናቅም ዓልሙ አንድ አላህ عز وجل ብቻ ነው ስለዚህ በተቻለን መጠን ሰላታችን ወቅት እንስገድ خیر ስራ ለማሰራት እንሽቀዳደም ኖምላቹ እህቶችና ወንድሞቼ የዛሬ መልእክቴ ይሄን ይመስል ነበር በተረፈ ቪዲዮአችን ላይክ ማድረግ አትርሱ ይሄን ቪዲዮ ላይክ አድርጉት በደም ሊሰራጭ አጣቁም ስንታችንን በሰላታችን ምን ዘገይ ስንት ሰው ወንድም እህቶቻችን አሉ ድንገት ይሄን ቪዲዮ አይተው ከዚህ ቪዲዮ ተምረው እናንተም አጅሩ ልታገኙ ትችላላችሁና ቪዲዮን በተቻለ መጠን ሼር አድርጉት ላይክ አድርጉ በሚቀጥለው ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته